በመጨረሻም የፌዴራል መንግስቱ ወገቤን አለ ጠቅላይ ሚኒስትር አብይ አህመድ ከፈረንሳዩ አነጋጋሪ ጉባኤ በመጡ በሰበ ሁለት ሰዓታት ውስጥ ዛሬ በቀጥታ እጃቸውን ወደ ምስራቁ ኃይል መዝርጋታቸውን ዛሬ ከአራት ኪሎ በተሰጠ መግለጫ ታውቋል ሶስት ቢሊዮን ዶላር ተስፋ ያደረገው የፌዴራል መንግስት ከዓለም ባንክ ና አውሮፓ ሀገራት ለሰላምታም እያንገሸገሻቸው መታየቱን ተከትሎ በቀጥታ ፌዴራል መንግስቱ እድሜ ማራዘሚያን ቢሆን ለመዋጥ ወደ ብሪክስ አይኑን አዙ ዛሬ በይፋ አራት ኪሎ ለብሪክስ ጥያቄ አቅርበናል የተባለው ቻይና ግን ከአመት በፊት በወጣ መረጃ መሰረት ከሆነ የኢትዮጵያ መንግስት ማሟላት ያለበት ቅድመ ሁኔታ አለ በሚል ያቀረበችው ጥያቄ እንዳለና አሁንም ይህ ነገር ላይ ሳካ እንደሚችል መረጃዎች እየወጡ ነው በሩሲያ በኩልም ቢሆን በተለይ ጠቅላይ ሚኒስትር አብይ አህመድ ነጩ ቤተ መንግስት ወጥ አካሉ በኋላ የያዙትን አቋም ተከትሎ ብሪክስም ላይ ሳካ ይችላል በሚል መሀል ሰፋሪ በሁለት ጥይት ይመታል እየተዘመረ ነው ከባድ ነገር የተፈጠረው የኢትዮጵያ መንግስት ከባድ አጣብቅኝ ውስጥ መሆኖ በግልጽ እየታየ ነው አሁን ላይ በኢትዮጵያ በተለይ በሰሜኑ በኩል በአማራ ክልል ሽምቅ ውጊያዎች እየታዩ ነው በሰሜኑ በኩል በአማራ ክልል ከባድ ትንቅንቆች አሉ በትግራይም ቢሆን አሁን ላይ ያልበረደ ነገር አለ ደቡብ ላይም ጥያቄዎች አሉ ይህ ብቻ አይደለም የኑሮ ውድነቱ የአዲስ አበባ ጨምሮ በመላው ኢትዮጵያ አቅል እያሳተ ነው ይህን ተከትሎም ታዲያ ጉምቱ የቀድሞ የይዜማው ሰው አቶ ክቡር እና የማያጠግብ እንጀራ ከመጣዱ ያስታውቅ አለ መንግስት የቁልቁለት ጉዞ ጀምሯል ባሉ በሳምንታት ውስጥ ነው ጉድ ዛሬ ከ4 ኪሎ የፈነዳው ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን የፌደራል መንግስቱ ወገቤን ብሎ ቁጭ ማለቱ የታየ ነው በተለይ ጠቅላይ ሚኒስትር አብይ አህመድ ከፍተኛ ተስፋ ጥለውበት ፈረንሳይ ያደረጉት ጉባኤን ተከትሎ በቀጥታ ኢትዮጵያ አቋም መቀየር አሳይታለች የተባለው 3 ቢሊዮን ዶላር ተስፋ ያደረገው የፌዴራል መንግስቱ ዓለም ባንክና አውሮፓ ገራት በርካቶች የተቀባበሉት መሰል እንደሚያሳየው ከሆነ ለሰላም ታም ያንገሸገሻቸው መታየቱን ተከትሎ በቀጥታ መንግስቱ ማምሻ ምርሜ ነው እንዲሉት ወደ ብሪክስ አይኑን አዙሯልን የተባለው ከባድ ነገር ነው አሁን ላይ በተለይ በመንግስት በኩል ያለው በኢትዮጵያ ህዝብ በኩልን በርካታ ጥያቄዎች አሉ እነዚህ ጥያቄዎች መላሽ ጠፍቷል አሁን ላይ ሀገሪቷ እንዳትፈርስ የሚል ስጋታቸውን ደግሞ አቶ ክቡር ገና ከቀናት በፊት አሰምተው ነበር ዛሬ ላይ የኢትዮጵያ መንግስት ከባድ የኢኮኖሚውን ልቃት እንዳጋጠመ ያሳየ ነገር ወጥቷል ድምፅ አልባ የነበረው የኑሮ ውድነት አሁን ላይ ድምፁን አውጥቶ ኢትዮጵያንን አቅላቸውን እያሳተ ነው በአማራ ክልል ተነሳው ተቃውሞ እንደ ሰደድ ሳት ተዛምቶ ወደ ዲያስፖራው ዘልቆ ዲያስፖራውም ዘመቻ ዶላር አለመላክና ኢንቨስት አለማድረግ በሚል የጀመረው አደገኛ አቀባ የኢትዮጵያ መንግስትን በከፍተኛ ሁኔታ የውጭ ምንዛሬ ካዝነውን ክፉኛ እንዳራቆተው እየታየ ነው ይህን ተከትሎም ጠቅላይ ሚኒስትር አብይ አህመድ በለስ ከቀናኝ ብለው ወደ ፈረንሳይ ያደረጉት ጉዞ አልተሳካም የኑሮ ውድነቱ የስርዓት ቁጥር መብዛት በኢትዮጵያን ዘንድ አሁ ባህሩን ላይ ያለው ድንገት መታገትና በወጡበት መቅረትን ተከትሎ ህዝብ መንግስት ላይ ያለው እምነት እየተሸረሸረ መሄዱ የታጠቀው የሀገሪቱ ህዝብ መብዛቱ አይን ያወጡ መንግስት ሙስናዎችና እገተው ተደራርቦ የፌራል መንግስትን ወገቤን ማስባሉ ዛሬ ኢትዮጵያ ሩሲያና ቻይና የሚዘውሩትን ብሪክስ በይፋ ቀላቅሉኝ የሚል ጥያቄ አቀረበች መባሎ ኩልል አድርጎ ያመላከተ ሆኗል በፌራል መንግስት በኩል ያለውን አጣብቂኝአልሲሲ ዳቦ አምጣ ከሀገር ውጤ የሚለው አብዮት ሲፈራ ወዲህ ደግሞ በኢትዮጵያ መንግስት ላይ የሰሉ በትሮች እየወረዱበት እንደሆነ ይፋ ያደረጉት ባለሙያዎች ደግሞ ክፉ መመኘት አሊያም ደግሞ እንደ ዘመን አመጣሾቹ ትንቢት ተናጋሪ ማለት ሳይሆን ምቀኝነትም ሳይሆን መሬት ላይ ካለው ሀቅ ተነስተን ነው አንድ አሙስ ነው ያል ነው በማለት ከሚያቀርቡት መከራከሪያ ውስጥ የመጀመሪያው የሀገሪቱ ኢኮኖሚ መውደቅ ብቻ ሳይሆን ተንኮ ታክቷል በማለት ይጀምራሉ ገንዘብ የለም መንግስት ለራሱ ለሚሊዮኖች ካድሬዎችና ታጣቂዎች የሚከፍለው ገንዘብ ሳይቀር እየተመናመነን የሚለው ይኸው ጥብቅ መረጃ የዓለም አቀፍ ተቋማት ብድር እንዲሰጡ ተፈልጎ አልተሳካም ሰሞነኛ የጠቅላይ ሚኒስትሩ የፈረንሳይ ጉዞም ስንት ተስፋ ተጥሎበት በዜሮ ተጣፍቶ መነጋገር የሆኑ ክስተቶችንም አስተናግዷል ያለው መረጃው መንግስት ከባድ የኢኮኖሚውን ልቃት ውስጥ መሆኑን ተከትሎ የቤት ግብር እስከ የደረሱ አደገኛ እንቅስቃሴዎች ይገብቷል ነው የተባለው ሁለተኛው የቀረበው ማሳያ በአማራ ክልል ያለውን ሁኔታ ያመላክታል በአማራ ክልል ላይ ህዝብ አምጿል ነው የተባለው የወሎ የደላንታ ወረዳ ዋና ከተማ ወገል ጤና የአማራ ሳይንት ወረዳ ዋና ከተማ አጃበር በጎጃም ደንበጫ ና አማኑኤል ከተሞች ሙሉ በሙሉ በሚባል መልኮ ከመንግስት ጸጥታ ኃይሎች ነጻ ሆኗል ነው የተባለው በምዕራብ ጎጃም ዞን ፍኖተ ሰላም ከተማም ወደዚያው እየሄደች ያለው መረጃ ምናልባትም በጎጃ ከባር ዳር በስተቀር በህዝብ ተአማኒነት አግኝቶ የቆመበት የጎጃ ምድር የለም በሚል ነው በአማራ ብልጽግና በኩልም ያለውን አደገኛ ነገር ያመላከተው በሰሜንና በደቡብ ወሎ እንዲሁም ደግሞ በሰሜን ሸዋም ከምስራቃዊው ቆላማ የአማራ ክልል አካባቢ በስተቀር ወደ ምዕራቡም ሲኬድ በስፋት ችግር እያጋጠመ ነው ከመንግስት ጸጥታ ኃይሎች ነጻ እየሆነ ያሉ ቦታዎች መበራከታቸውም እየተመላከተ ነው በአማራ ክልል ላይ መንግስት በቀላሉ ያድቃል ብሎ የጀመረው ኦፕሬሽን ግን አደገኛ ዋጋ እያስከፈለው ነው ለዚህም ደግሞ በተለይ ዲያስፖራው አብዛኛው አማራ እንደመሆኑ እየተበቀለው ሆኖ የሚል ጥያቄ ማስነስቷል በዚህ መሃል የአማራውን ኃይል ለማዳከም ህወሀት መሩ ለመነቅነቅም ተሞክሮ በተቃራኒው ነጌታቸው ረዳ ቆዳቸውን አለስልሰው የፌዴራል መንግስቱ ላይ አደገኛ ነገር እያሲሩበት እንደሆነ በዝምታቸው አመላክተዋል ነው የተባለው ነጌታቸው ረዳም አደገኛ ነገር ሳይቀምሮ አልቀረምን የተባለው ሶስተኛ ማሳያኔ የተባለው የፌዴራል መንግስቱ አደገኛ ቅርቃር የአማራ ክልል አመፅን ተከትሎ የአማራ ብልጽግና አብዛኛው ታችኛውና መካከለኛው አመራሮቹ ከህዝብ ጎን ሆነዋል የሚል መከራከሪያ ይቅርባል ሌላኛው በመዲና አዲስ አበባ ና በአዲስ አበባ ዙሪያ ከፍተኛ የሆነ አናርኪ እየተፈጠረ ነው መባሉን ደግሞ ቢቢሲ አማረኛን ጨምሮ አዲስ ማለዳና ና ኢትዮጵያን ኢንሴደር በተደጋጋሚ ያወጧቸው ዘገባዎች ያመላክታል አሁን በአዲስ አበባ ዙሪያ ላይ አደገኛ እገታ ለዚያውም በመንግስት ሆቴሎች እየተፈጸመ ነው ተብሏል በተለይ ደግሞ ተጠሪነቱን ለኦሮሚያን የተባለው ሸገር ከተማ መቋቋምን ተከትሎ አደገኛ እስሮች እገታ ገንዘብ ተቀብሎ መልቀቅ በመንግስት ጸጥታ ኃይሎች በኩል እየታየ ነው አዲስ አበባ ውስጥ በሰላም ወጥቶ መግባት አሁን ላይ በእርቅ እየሆነ ነው ዘራፊው ሌባው ቀማኛው ፖሊስነን የሚሉን ጨምሮ ብዙዎችም እያማረሩት ነው የኑሮ ውድነቱን ችግሩን ተሸክሞ በኖረ የአዲስ አበባ ህዝብ አሁን መኖር የማይችልበት ደረጃ እየደረሰን የሚሉ ቁጣዎችም ጥቂት አይደሉም ይህንንም በተለይ ደግሞ በአዱ ራዲዮ ላይ የሚቀርቦ የተቃዋሚ ፓርቲ አመራሮች አንዱን ልጅ ሌላው የእንጀራ ልጅ ሆኖ እስከ ርቀት ድረስ ልንጓዝ ነው በማለትም ከባድ የታመቀ ቁጣ በመሃል አዲስ አበባ ና በዙሪያዋ ላይ እንዳለ እየተመላከተ ነው ይህ ነገር አደገኛ መዘዞ ቢመጣስ በሚል ነው ሬ መንግስት ያለ ጆሮ ዳባ ልበሱ እስከ መቼ የተባለው እዚሁ ጋር በተገናኘ አቶ ክቡር ገና ኢትዮጵያን ሊያፈርሱ የሚችሉ አራት ስጋቶች ሲሉ ባወጡት የእንግሊዝኛ ዘለግ ያለ ጽሁፋቸው ላይ መንግስት የቁልቁለት ጉዞውን ቆም ብሎ ካላስተዋለ ሀገርም ልትፈርስ እንደምትችል ቁልጭ አድርገው በሚገቡ ቃላቶች አስቀምጠውታል አቶ ክቡር ገና ሀገሪቱን ለፍርሰት ሂዶ ያሉት አራት ስጋቶችን ከመዘርዘራቸው በፊት ግን አጠቃላይ የሀገሪቱ አነባራዊ ሁኔታ በመዘርዘር ነበር አህዱ ያሉትም አቶ ክቡር ገና ኢትዮጵያ በማህበራዊ ፖለቲካዊና ኢኮኖሚያዊ ውድመት ላይ ትገኛለች በማለት ነው መጣጥፋቸውን አዱ ያሉትም እነዚህ ውድመቶች የመጡት ደግሞ ሀገሪቱ የእርስ በርስ ጦርነት ኪሳራ ረሃብ የውጭ ምንዛሬ እጥረት የዕዳ አቅርቦት አቅም ማነስ ዘንድሮ 31 ነጥብ አራት በመቶ የዋጋ ግሽበት መታይቶ የመንግስትና የግል ኢንቨስትመንት ማሽቆልቆሉ በሀገሪቱ ላይ የሚያስፈራው አደጋ ሊከሰት ሁኔታዎች እየጠባበቀ ነው ሲሉ ቆይተዋል አሁን ላይም በመንግስት በኩል በተለይ ተስፋ የተጣለበት ምዕራቢያኑ ሀገራት ለኢትዮጵያ መንግስት እንሰጣለን ያሉትን ሶስት ቢሊዮን ዶላር የሚጠጋ ብድርን አሁን ላይ አላየውም አልሰማውም ማለታቸው ደግሞ ከባዱ ዱብዳ ሆኗል በውስጥም በርካታ ኢትዮጵያያን ደግሞ በመንግስት ላይ የሚያነሱ ጥያቄዎች አሉ እነዛ ጥያቄዎች መልስ ባለማግኘታቸው መንግስትን ከባድ አደጋ ውስጥ አቶ ክቡርገና ጽሁፋቸውን ሲቀጥሉ እነዚሁላ በአጋጣሚ የተፈጠሩ አይደሉም ይላሉ ምክንያታቸውንም ሲያስረዶ የብሔር ፖለቲካ ለጥቅማቸው ማስፈጸሚያ መሳሪያ ያደረጉልህ ና ተላላኪዎቻቸው አጋርነትን ከማጉልበት ይልቅ የጎሳ ጥቅማ ጥቅሞችን በሚመለከቱ ጽንሰ ሀሳቦች ዙሪያ መሰብሰባቸው ከላይ የጠቀሱ ችግሮችን እንዳባባሷቸው ይገልጻሉ አቶ ክቡርገና የፖለቲካ ስልጣን አንድ ቦታ መቀራመጥ ኢትዮጵያን ለመፍረስ ይዳርጋል ባሉበት በዚህ ረስ ስር የብልጽግና ፓርቲ የሁሉን ጠቅላይ አካሄድ በጽኑ ተችተውታል ብልጽግና እስካሁን የመጣበትን አካሄድ እንደገመገሙና በውጤቱም እነዚህ ግኝቶችን ማግኘታቸውን ይጠቅሳሉ ገዢ ፓርቲ ብሔረሰቦችን ሃይማኖቶችን ባህሎችንና ታሪኮችን የሚከፋፈሉ መስመሮችን እንደሚከተል አስቀምጠውታል በተጨማሪም የብልጽግና ፓርቲ ልህቃን በዋናነትም በራሳቸው ፍላጎት ተነሳስተው የጋራ ኢትዮጵያዊነትን በመሸርሸር ና በተለያዩ ብሔር ብሔረሰቦች መካከል ፍርሃትና አለመተማመን ለማዳበር ከፍተኛ ጥረት ያደርጋሉ በማለትም ይከሷቸዋል አቶ ክቡር ገና ይቀጥላሉ ኢትዮጵያ በአንድ ላይ ልትቆይ የምትችለው ባይል ብቻ ነው የሚለው መከራከሪያ በታሪክ የተሳ ተሳሳት ፖለቲካዊ ኃላፊነት የጎደለውን ይላሉ ይህንን ታዲያ አሁን ላይ ያለ የብልጽግና መንግስት ለመተግበር ሲሞክርም ይታያል ብለዋል ኢትዮጵያ ከሚፈራው የፍርሰት ደረጃ ላይ የምትደርስ ከሆነ ይላሉ አቶ ክቡር ገና በዋነኝነት የኦሮሞ ብሔረተኝነት መነሳሳት ስልጣን ከትግራይ ልሂቃን ወደ ኦሮሞ ልሂቃን መዞሩ በምክንያትነት ይገልጹታል ይህም ሁኔታ አሁን የአማራ ብሔረተኝነት እንደገና እንዲነሳሳ ምክንያት እንደሆነ አስቀምጠውታል አቶ ክቡር ገና ይህንንም ሁኔታ በፈረንጅ ቆንጆቹ ተረትና ምሳሌ እንዲህ በማለት ነበር የገለጹትም ባቡሩ ከፕሮግራሙ በፊት ከጣቢያው የወጣ ሊሆን ይችላል ገዢው ፓርቲ ይህንን በአገሪቷ ላይ የተደቀነውን ችግር መፍታት እንደማይችልና በአለም አቀፍ አጋሮቹ እገዛና ዘዴዎቹ ካልተዘረጋ በስተቀር የፖለቲካም ሆነ የኢኮኖሚ ማሻሻያና ለውጥ የማያመጣ ፓርቲ እንደሆን አስቀምጠውታል አሁን እሳቸው እንደፈሩትም የውጭ አጋሮቹ በተለይ ደግሞ ጠቅላይ ሚኒስትር አብይ አምር ነጭ ቤተ መንግስት አካሉ በኋላ የምስራቁን ሀይል ተደፍተው በመራቢያኖቹ በኩል ላይ ተጠግተው ነበር መራቢያኖቹ ግን ጊዜውን ጠብቀው ከድቷቸዋል ነው የተባለው አሁን ላይ አለም ባንክ አንዳች ነገር ትንፍሽ ማለት አይፈልግም ስለ ኢትዮጵያ ብድር እነዚህ ውላ ቀውሶች የተከሰቱት በትግራይ ጦርነት ማግስት ላይ በኦሮሚያ በተነሳ ብጥብጥ በአማራ ክልል በተጀመረው አዲስ ጦርነት የኑሮ ውድነት መጨመርና በተንሰራፋው አይን ያወጣ ሙስና እንደሆነ አቶ ክቡር ገና ይገልጻሉ ሁሉም ቀውሶች ይላሉ አቶ ክቡር ገና ሁሉም ቀውሶች በአራት ኪሎ የተከሰቱ ቀውሶች ናቸው ሲሉ ጆሮ ሰሚ ካለ ብለው መክረው ነበር እነሆ ከምዕራቢያኑ ጋር ምን አይነት ስምምነ ስምምነት እና ቃል እንደተገባ በግልጽ ያላወጡት ጠቅላይ ሚኒስትር አብይ አህመድ ግን በፈረንሳይ በነበረው ጉባኤ ላይ በመንግስታቸው ላይ የተፈጠረውን የውጭ ምንዛሬ ድርቀት ለማስታገስ በሚል ወደ ፈረንሳይ ጉባኤ አምርተው ቃል የገባችሁልንን ስጡና ሲሉም ተደምጠዋል ይህ እንደ አጠቃላይ መነጋገሪያ ሆኖ ነበር ነገር ግን በአለም ባንክ ና በሌሎች አጋሮች በኩል 3 ቢሊዮን ዶላር ሊለቀቅ ቀርቶ አንዲትም ተስፋ የሚሰጥ ነገር ሳያገኙ መመለሳቸው በተሰማ በቀናት ውስጥ ደግሞ ዛሬ ኢትዮጵያ ብሪክስ መቀላቀል በይፋ ጥያቄ ማቅረቧን የውጭ ጉዳይ ሚኒስቴር አስታውቋል የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በወቅቱ ጉዳይ ዙሪያ መግለጫ የሰጡ ሲሆን በመግለጫቸውም ኢትዮጵያ ጥቅሞቿን ሊያስጠብቅ ከሚችሉ አለም አቀፍ ተቋማት ጋር መስራቷን ትቀጥላለች ብለዋል ኢትዮጵያ በብራዚል ሩሲያ ህንድ ቻይና ና ደቡብ አፍሪቃ የተመሰረተውን ብሪክስ ለመቀላቀል በይፋ ጥያቄ ማቅረቧ ተገልጿል ብሪክስ ከኢትዮጵያ ለቀረበለት ጥያቄ አሁን ምላሽ እንደሚሰጥ እንጠብቃለን ያሉት አምባ አምባሳደር መለስ ከሌሎች ብሔራዊ ጥቅሞች ሊያስጠብቁ ከሚችሉ ተቋማት ጋርም መስራታችን እንቀጥላለን ብለዋል አሁን ላይ ግን ይህ ከመሰማቱ አስቀድሞ የዛሬ አመት ገደማ ላይ የኢትዮጵያ ብሪክስን ለመቀላቀል ጥያቄ አቅርባ በተለይ በቻይና በኩል የኢትዮጵያ መንግስት ወደ አሜሪካ ማዘን ተከትሎ ቻይና እምብኝ ማለቷ መረጃዎች ወጥቶ ነበር አሁን በድጋሚ የኢትዮጵያ መንግስት ጥያቄ አቅርቢያለው ያለው ብሏል በነገራችን ላይ ብሪክስ አሁን ላይ አደገኛ ነገር ያሰማል ተብሎ አልደቡ አፍሪካው ላይ ይህን ተከትሎም አውሮፓዊቱ ሀገር ፈረንሳይ የተባበሩት አረብ ኤምሬት ሳውዲ አረቢያ አልጄሪያ ግብፅን ጨምሮ ብሪክስን ለመቀላቀል ጥያቄ ያቀረቡ ሀገራት በርከት ማለታቸውን የተሰማው ኢትዮጵያስ ይህንን እድል ታገኝ ይሆን የሚሉ ጥያቄዎች ተዋል ሳውዲ አረቢያ አረብ ኤምሬት ኢራን ቱርክ ግብፅና አልጄሪያ ደግሞ ስማቸው በስፋት እየተገለጹ ነው ኢትዮጵያ ከእነዚህ ሀገራት ጋርስ አሁን ላይ ያላት ግንኙነት ምን ይመስላል የሚለውም ለመቀላቀሏ ና አይቻልም ለመባሉ ጉለ አስተዋጽኦ እንዳለው እየተገለጸ ነው በዚያም አለ በዚህ ግን አሁን ላይ የፌዴራል መንግስቱ ና አደገኛ የተባለ ውጥረት ውስጥ መሆን ያመላከቱ መረጃዎች እንደ ግንባር ስጋ ፈጦ እየወጡ ነው አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያ ክፎች ስራ የሰውርልን በደና ቆዩን ጤና ይስጥልኝ